በቅርቡ ትዳራቸው አደጋ ላይ የነበረው ዳጊና ቤቢ ትዳራቸውን ፍቅራቸውን በአዲስ ምዕራፍ ጀምረዋል። ነጻነት ወርቅነህ አዲስ ምስል አጋርቷል። ከምስሉ ጀርባም ጽሑፍ አስቀምጧል። ምን ይላል? ከቴዲ አፍሮ ኮንሰርት ጀርባም የነበረችው ኃይለኛዋ ሴት ማናት? ስለሷም እናነሳለን። እንግዲህ ዛሬ የተወራውና በአብዛኛው በተለያዩ ሶሻል ሚዲያዎች መነጋገር የነበረው አዲስ የትዳር ምዕራፍ በተለይ በፓስተር ቸሬ አማካኝነት ትዳር ይታመማል፣ ይሞታል፣ አሊያም ታክሞ ድኖ ዳግም የህይወት ምዕራፍ ይጀምራል። አርቲስት ዳግማዊ ጸሐዬና አርቲስት ሳምሶን ታደሰ አዲስ የትዳር ምዕራፍ ጀምረናል ብለዋል። ዘመናቸው የተባረከ ይሁን፣ ፍቅራቸው ይዝለቅ ብለናል። እነዚህ ለብዙ ዓመት ትዳር መስርተው ትዳራቸው ሊበተን ሲል በንግግርና በውይይት የፈቱ ጥንዶች፣ በተለይ ደግሞ እንደ ሀገርም ንግግር ያስፈልጋልና እነዚህ ለብዙ ዓመታት ትዳር መስርተው ትዳራቸውን ቤተሰባቸውን ለመበተን ጫፍ ላይ ደረሱት። በተለይ የነሱ ትዳር ጉዳይ በሶሻል ሚዲያው መነጋገሪያ ነበረ። ይህንን ጉዳይ እንግዲህ ዳግም ወደ ሶሻል ሚዲያ እንዳይመጣ ፍቅራቸውን በውስጥ መቻቻላቸውን አድርገው ቤተሰብ እንዳይበተን ጥንዶቹ ላደረጉት ጥረትም ተቀራርበው መነጋገር በመቻላቸውም ክብር ይገባቸዋል። በእውነቱ ከሆነ ፍቅራቸው ለሀገር መማሪያ የሚሆን ለብዙዎቻችን አርያ የሚሆን ትዳር ነውና ይህንን ትዳር በእውነቱ ከሆነ ያዝልቀው ብለናል። ዛሬ ደግሞ እንዲያምረውና አብረው ሲታዩ ጥሩ ጊዜ ሲያሳልፉ ሲታይ እጅግ በጣም ደስ ይላል። እንግዲህ እስኪጃጁ በፍቅር አብረው እንዲዘልቁና ይሄው ፍቅራቸውን አድሰው ዳግም በትዳር ህይወታቸውን ሊያቀኑ በመነሳታቸው እጅግ በጣም ደስ ብሎናል። የበርካታ ኢትዮጵያውያንም ደስታ ነው። ምክንያቱም ጥንዶቹ ለብዙዎች ትምህርት ናቸው፣ ለወጣቶች ለባለትዳሮች አርአያ የሆኑ ናቸውና በትዳር ውስጥ ግጭት ይኖራል፣ መጋጨት ይኖራል። ነገር ግን ያንን ግጭት ችሎ ቆሞ ከሄደ ትዳሩ ትክክለኛ ትዳር ነው ማለት ነው። ለዚህም ይህንን ላደረጉ አካላት በሙሉ እነሱ ብቻ ሳይሆኑ እኛም እናመሰግናለን። ፓስተር ቸሬ ትልቁን ሚና ወስዷል። በእውነቱ ከሆነ እጅግ በጣም ክብር ይገባዋል፣ አመስግነነዋል። በቅርቡ ህንድ ሀገር የነበረው ነጻነት ወርቅነህ ከህንድ ወደ ሀገሩ መመለሱ ተገልጿል። እንግዲህ የህክምናውን ጉዳይ አጠናቁ በሙሉ ጤንነት መገኘቱን ተመልክተናል ባሳለፍነው ሳምንታት። አሁን ደግሞ አዲስ ፎቶ አጋርቷል። ተረጋጉ ግን ንቁ ሁኑ፣ ዘና በል ግን ዝግጁ ሁን፣ ለስላሳ ግን ስለታም ሁን፣ ትሁቱ ግን በራስ የመተማመን ያለ ሁን ብሏል። እንግዲህ ነጻነት ወርቅነህ በብዙዎች ዘንድ ተወዳጅም ነው፣ ብዙዎችም ይወዱታል። ብዙዎች በቤተሰብ ጨዋታ ፕሮግራሙ ዘና ፈታ ይላሉ። እሱም ቁም ነገረኛና እጅግ ተወዳጅ የኪነ ጥበብ እንዲሁም የፊልምና የቲያትር የቴሌቪዥን ፕሮግራም አዘጋጅም ነው። በጤናና በሰላም እንዲህ አምሮበት በመታየቱ ደስ ብሎናል። ነፂ ሺህ ዓመት ኑርልን። በስራ ብዙዎቻችንን አዝናንተሃልና ረጅም ዕድሜና ጤና እንመኝልሃለን። ስላየንህም ደስ ብሎናል። በድጋሚ ወደ ስራህ በቅርቡ እንደምትመለስ ወደ ኢቢኤስ ገልጸሃል። በስራህ በበርካታ ሳቅና ጨዋታ ፈጣሪ ቀልዶችህ እንደምናገኝ ተስፋ እናደርጋለን። እንግዲህ ሌላኛው ዜናችን ከቴዲ አፍሮ ኮንሰርት ጀርባ የነበረችው ኃይለኛዋ ሴት ናት። በቅርቡ ተወዳጁ ድምፃዊ እጅግ ስኬታማ የተባለለትን የሙዚቃ ድግስ በዱባይ ማቅረቡ ይታወቃል። ይህ ኮንሰርት የተዘጋጀው በማን ነው እንዴት ነው ከተባለ ጂ ፓወር የሚባል ድርጅት ነው። ኮንሰርቱ ያማረና ያልተንዘላዘለ ያልተንዛዛ እንዲሆን በማድረግ ረገድ ከዚሁ ድርጅት የአስተዳደር ሰዎች አንዱ የሆነችው መዓዛ ፈንታው ዋነኛ ተጠቃሽ ናት። ይህች ሴት የቴዲ አፍሮን ኮንሰርት ቴዲ አፍሮ ማለት እጅግ በጣም በብዙዎች ዘንድ የሚከበርና የሚወደድ የረጅም ዘመን ተወዳጅ ድምፃዊ ነው። በስራዎቹም ዘመን የተሻገረ ብዙዎች ልብ ውስጥ ይኖረና ያደረ ነውና የዚህ ድምፃዊን ስራ በሚገርም ሁኔታ በመድረክ እንዲቀርብ ካደረጉ ባለሙያዎች መሃል አንዷ ናትና ይህች ሴት ብርቱ ሴት ናት። መዓዛ አብሯት የሰሯት ሰዎች በአመራር ክህሎትና ችግር ፈችነቷ ትታወቃለች። ለእያንዳንዱ ችግር ደግሞ የሆነ መፍትሄ አላት። ይህም የመጣው ከኑሮዋ ነው ይባላል። መዓዛ ብዙ ጊዜዋን በስራ ያሳለፈችው ደቡብ ኮሪያ ነው። የኮሪያውያኑ የስራ ዲሲፕሊንና የፈጠራ አቅም በደንብ ተዋህዷታል። እንግዲህ ከደቡብ ኮሪያን ብዙ ልንማር ይገባል። ከዚህ ከተማሩ ሰዎች ውስጥም አንዷ በመሆኗ የቴዲ አፍሮን ኮንሰርት ጥንቅቅ አድርጋ እንዲቀርብ አድርጋለችና ሴት ሆነው ጀግኖች ሲሆኑ ደግሞ የበለጠ ለሀገራችን ሴቶችም መበረታታት ትልቅ ሚና አለውና በኮሪያ በነበራት ቆይታ እንግዲህ ከእንግሊዝኛ ቋንቋ መምህርነት አንስቶ በዩኒቨርሲቲ የቢዝነስ
ኮሚኒኬሽን ሌክቸረር እንዲሁም በዩኤን የደቡብ ኮሪያ ቢሮ የስደተኞች አስተርጓሚ ሆና ሰርታለች። የኢትዮጵያ መንግስት ባለስልጣን ወደ ደቡብ ኮሪያ ሲሄዱም በኮሪያውያኑ ባለስልጣን በኩል እንዲግባቡ የኮሪያ ቋንቋን አቀላጥፋ ተናገራለች። የምትናገረውም ማዛ በዱባይ ድግስ ላይ ያለንከን የተጠናቀቀውን የቴዲ አፍሮን ድግስ ለአዲስ አመት ደግሞ ጂ ፓወር እንቁጣጣሽ ኮንሰርት ያዘጋጀችም ነው። ተጠባቂ ኮንሰርት ጳጉሜ 2 በዱባይ ይካሄዳል። በኢትዮጵያ ሙዚቃ አድማጮች ዘንድ ተወዳጅነት ያተረፉ 5 ድምጻውያን ስራዎቻቸውን ያቀርባሉ። በእለቱ እንግዲህ ኮንሰርቱን የሚያደምቁ ኢትዮጵያውያን ድምጻውያን ነዋይ ደበበ፣ ጎሳዬ፣ አብርሃም አንዷለም፣ ዮሐና አዲስ አመትን ያደምቁታል። እንግዲህ ይህችን አርቲስት ከቴዲ አፍሮ ኮንሰርቶች ጀርባ በመገኘቷ የምትሰራቸው ትልልቅ ኢቨንቶችን በመኖሯ እጅግ በጣም ልትወደስና ልትመሰገን ይገባታል ለዚህ አነሳነት። ነገር ግን የጥንዶቹን ትዳር ጉዳይ እንደው በደንብ አድርገን ብናወራው አንዳንዴ መለያየቱ ላይ መጋጨቱ ላይ ብቻ ሳይሆን ደስታው ላይ ሰላሙ እርቁ ላይም ብናወራ መልካም ነውና፣ አርቲስት ዳግማዊ ፀሐዬና አርቲስት ሳምሶን ታደሰ አዲስ የትዳር ምዕራፍ ጀምረዋል ተብሏል። ዘመናቸውም የተባረከ እንዲሆን ተመኝተናል። በተለይ ልጆቻቸው፣ ቤተሰቦቻቸው እንዲሁም በሙያ ውስጥ ላሳለፉት አበርክቶ እንዴት ነው በዚህ ሁኔታ በዚህ ሙድ ውስጥ ስለ እነዚህ ሰዎች ምን ይሆናል መጨረሻው ብለው በርካቶች ተጨንቀዋል። ሁለቱ ጥንዶች እንግዲህ 10ኛ ዓመታቸውን የጋብቻ በዓላቸውን አክብረው ነበረ። በየሚዲያው ሲቀርቡ ፍቅራቸው ያስቀናል። በተለይ አብሮነታቸው እጅግ በጣም ደስ ይላልና ውሽ የሚያስብል የሚያጓጓ ፍቅር ነው ያላቸው። እነዚህ ታዲያ ጥንዶች በቅርቡ ትዳራቸው አደጋ ገጥሞት እድሜ ለፓስተር ቸሬ ታድጎታልና እንደዚህ ትዳሮችን ከመበተን መቻቻሉ አብሮ መኖሩ እንዲቀጥል የእነዚህ አይነት የትዳር አማካሪዎች እንደሱ ያሉ እንደ ፓስተር ቸር ያሉ መልካም አስተምሮን ከመለያየት ይልቅ አብሮ መቆየትን አብሮ መኖርን ቤተሰብ ትዳርን በኃላፊነት እንዳይበተን የሚጠብቁ ዘብ የሆኑ ትልልቅ ሰዎች አስፈልጉናልና በንግግርና በመቻቻል ደግሞ ሰዎች ትዳራቸው እንዲፈቱ አንዳንድ ጊዜ ሰዎቹ ተቀራርበው ማውራት እየቻሉ አንደኛ ሶሻል ሚዲያው፣ ሁለተኛ ሶስተኛ ሰው ጣልቃ ገብቶ ትዳሩ አደጋ ላይ ሊወድቅ ይችላልና እነዚህ ተወዳጅ ጥንዶች ትዳራቸው ተጠብቆ በዚህ ሁኔታ በፍቅር አብረው ሆኖ ስላየናቸው እጅግ በጣም ደስ ብሎናል። በእውነት ሳምሶን ቤቢ ታደሰና ዳግማዊት ፀሐዬ ዳግም ተጣምረው ትዳራቸው አምሮበት ከቤተሰቦቻቸው ጋር ሰብሰብ ብለው በመታየታቸው ብዙዎቻችን ደስ ብሎናል። በዚህ የሚቀና ካለ መቼም ወይም አብሮ በመሆናቸው የሚደብረው ሰው ካለ ያሳዝናል። ምክንያቱም ትዳር፣ ፍቅር፣ ቤተሰብ ሰብሰብ ብሎ ሲታይ ያምራልና ለዚህም እንኳን ዳግም ትዳራቸውን ላደሱ እንኳን ዳግም ለህይወት፣ ለቤት፣ ለፍቅር በመብቃታቸው ደስ ብሎናል። እንግዲህ ተወዳጁ ነጻነት ወርቅነህም የህንድ ሪል ሆስፒታል ሕክምናውን አጠናቆ በመልካም ሁኔታ ዝንጥ ምር ብሎ አምሮበት ታይቷልና ይህው ተወዳጅ አርቲስት በተለያየ መድረክ ስራዎች በቴሌቪዥን ደግሞ በኢቢኤስ ቴሌቪዥን የቤተሰብ ጨዋታ ፕሮግራም ከልጅ እስከ አዋቂ የተወደደ ብዙዎቻችን እንደው የጤናው ነገር እንዴት ሆኖ ይሆን ብለን ብለን የቆዘምንለት ተወዳጁ ድምፃዊ ማነው፣ ተወዳጁ የመድረክ ባለሙያም መድረክ ሲመራ ማስታወቂያ ሲሰራ እጅግ በጣም የተወደደው ነጻነት ወርቅነህ እንዲህ አምሮና ተውቦ ታይቷልና ለሱም እንግዲህ ረጅም እድሜና ጤና ተመኝተንለታል። ለዚህም መልካም ምኞታችን ረጅም እድሜን በስራው በስኬቱ እንዲቀጥል ገለጽን። ሸገር አዲስ አዳዲስ መረጃዎችን ወደ እናንተ በበጎነት በመልካምነት በቅንነት እያደረስን ከእናንተ ጋር ቆይተናል። ለቻናላችን አዲስ የሆናችሁ ሰዎች ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብነታችሁን እንድታሳዩን በአክብሮት ጠይቀናል። ለነበረን ቆይታ እናመሰግናለን። ሸገር አዲስ ይመቻችሁ።